ሀይ፣ ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? የህንዲያ ምግብ ልሰራ ነው ዛሬ። የህንድ ምግብ እስኪ ተመልከቱኝ። ትንሽ ከታትፌ ጨርሻለሁ። ያው ሰዓት ለመመደድ ይሄ ሩዝ ነው። ሩዝ ነው። ይሄ የተከተፈ ሽንኩርት ይኸው። ይሄ ነጭ ሽንኩርት፣ ዝንጅብል፣ ከዛ አረንጓዴ ሚጥሚጣ፣ ቃሪያ ሳይሆን ሚጥሚጣ ነው። የሚያቃጥለው ቦታ ከዛ ዘይት እንጨምራለን። ዘይት ጨመረ። ይህን ወደ ቦታው መልሳለሁ። ቀለል ያለ ስናል። ከዛ ትንሽ ሲግል ሽንኩርት ሩዙ አንድ ጋር ስላለ እንግዲህ አንድ ብቻ ነው። ቲማቲም ይላል። የዩቲዩብ ቻናሌን ሰብስክራይብ አድርጉ፣ እንዳትረሱ። ሰብስክራይብ ያው የእኛ ድርጅታችን ካምፓኒያችን እንዲህ አንድ ሰው ነው። ለእኛ ሴፍቲ ሲባል፣ ለጤናችን ሲባል፣ ለምን አመጣችሁ ኮሮና ቫይረስ ሲባል እንደዚህ አንድ ሰው ነው እኛ የምንሰራው ማለት ነው። ማለት በጣም አመሰግናለሁ። እኛም ካምፓኒ ነው እንዲህ ሆነ የምንሰራው ስራችን ማለት ነው። Thank you so much our company because you take care of our handy our everything. So just in a point I love, you know. How fast and fast and fast and fast and fast and fast and fast. Let me not think I can say much. So if you are not thinking about company. ይሄ ካቤጅ ነው። ጥቅል ጎመን የተከተፈ ነው። ፊት ለጠጥ ለማድረግ ፈልግ ነው።
ለጤናችሁም ሆኖ ቀለል ያለች ምግብ ናት። ችን ቀለል ስራ ተራ ተራ ጋር ችን ብትለሉ ደስ ይላል ማለት ነው። ሁላችንም ለጤናችን ብንጠነቀቅ አለት ነው። አስቸጋሪ ነው። በእነ ጓንት ማክሰፍ ግን ለጤናችን ጥሩ ነው። ጥንቃቄ አሁን የመጣውትን በሽታ መቼም የማያደርገው ነገር የለም። ተራሚ ጃፕ ሃይ ነምበር 1 ሼፍ ኦ ፊሊፒና ሼፍ ነምበር 1 አም አሲስታንት ኦንሊ ዳትስ ኢት። ዋት ዩ ኩክ ቱዴይ? ቺከን ሶፕ
Too much is coming, too much. Ah, yeah, now because of the coverage. Yeah. That is okay. Yeah. It's okay, but I'm sorry. It will fall, it will fall, it will fall. They asking me how's my stomach. I said, yeah, it feels better. Sometimes better, sometimes not. Yeah. I drink medicine. Okay. Your family? Yeah. Sala, better. Thank you.